ሰላም እንዴት ናችሁ? በጣም ጥሩ መጽሐፍ እያነበብኩ ነው። የሁለት እርግቦች ታሪክ ይባላል። አርኒ ደህና ነህ? አዎ ደህና ነኝ። ግን ዳኪ ስቅታ አለቅም ብሎታል። ዳኪ ግን ስቅታ አለቃለው? ስማ በርት። ምን? በርት እስቲ ለምን አሁን አንተ አታስደነግጠው? አስደንግጠው? ሽ በርት፣ መደንገጥ ስቅታ ያጠፋን እንደሚባል ታውቃለህ? አዎ ስቅታን። እንደዛ ከሆነ ታዲያ አንተ አስደንግጠዋ። ግን እኮ በርት፣ እኔ እኮ ለማንበብ እየሞከርኩ ነው። ማድረግ አልችልም በርት። አየህ በርት፣ ላስደነግጠው እንደፈለግኩ ያውቃል። ስለዚህ ላስደነግጠው አልችልም። ግን አንተ ካስደነገጥከው ስቅታው ይጠፋለታል። በርት እባክህ ስቅታው እንዲጠፋለት አስደንግጠው። አርኒ እባክህ በርት እርዳኝ። በጣም ዳኪን ታስደስተዋለህ። ይኸው እስኪ ያሳዝንህ። እሺ አርኒ አደርገዋለሁ። አስደነግጠዋለሁ። አመሰግናለሁ ዳኪ። ውስጥ እየነገረኝ ያለው ነገር ይሄ ነገር እንደሚጠፋልህ ነው። አዎ ይጠፋልሃል። ጃስ እሺ ሰራለህ አርኒ? የሰራ መሰለኝ። ማስደንገጤ ዳኪን ስቅታ አጠፋው። በጣም ደስ ይላል። አመሰግናለሁ በርት። ማንበብ ጀምራለሁ ማለት ነው። በርት አይሆንም በርት። አሁን ደግሞ ዳኪን አናደድከው መሰለኝ። ምን አድርጌ ነው ደግሞ ዳኪን ያናደድኩበት? እንግዲህ ማስደንገጥ አስፈራራኝ አለ። እንግዲህ ይቅርታ ዳኪዬን ላስፈራራ ፈልጌ አልነበረም። አሁንስ ደስ አለ? ወደ ማንበቤ ልመለስ። ምን አልክ ዳኪ? እሺ በርት አሁን ደግሞ ምንድን ነው? ዳኪ ባለ አንድ እግር ኦካሎካ ዳንስ ከደነስክለት እንደሚደሰት ነግሮኛል። እሱ እንዲከፋ እንደማትፈልግ ደግሞ አውቃለሁ። ምን አይነት ዳንስ ነው? ባለ አንድ እግር ኦካሎካ ዳንስ። በአንድ እግር ትቆምና እየጮክ ኦካሎካ ተዘፍንልናለህ። ኦካሎካ ልክ እንደዚህ። የማይሆን ነገር ነው አርኒ። እኔ እንደዚህ አይነት ነገር በጭራሽ ላደርግ አልችልም። አይሆንም ዳኪ፣ አሁንም ተከፍቷል በርት። ምክንያቱም የኦካሎካ ዳንስ እንዲደነስለት ነው የሚፈልገው እሱ። ለምን ዳኪ እንዲያዝን ትፈልጋለህ በርት? እሺ አርኒ እደንሳለሁ። ቶሎ ለማንበብ ስል አደርገዋለሁ። ደስ ሲል ኦካሎካ። ይኸው አሁንስ ተደሰትክ? ተደስቷል በርት። ዳኪ በጣም ተደስቷል። በጣም ተደስቷል። እሺ በቃ እኔም ተደስቻለሁ። አሁንስ እንዳነብ ትፈቅድልኛለህ አርኒ? አዎ ትችላለህ በርት። እሺ አመሰግናለሁ። ችግር የለም። እሺ እነግረዋለሁ። ሰላም በርት፣ ዳኪ ልክ እንዳንተ መጽሐፍ ማንበብ እወዳለሁ እያለ ነው። ይሄ ማለት መጽሐፍ እንዳነብለት ይፈልጋል ማለት ነው? አይደለም በርት፣ የማይሆን ነገር ነው። ዳኪ እየነገረኝ ያለው ለአንተ መጽሐፍ ማንበብ እንደሚፈልግ ነው። ምን? ዳኪ ጥሩ አንባቢ አይደለም? የማይታመን ነገር ነው።